ተማሪዎች የሚቀጥለው ጥያቄ ደግሞ የሚነግረን የሚጠይቀን show 109% by shading ይለናል በመቀባት 109%ን አሳዩ ይለናል እና ይሄ ጥያቄ ምንድነው አራት ነጥብ ላርግበት ይሄ ጥያቄ ምንድነው የሚጠይቀን ከ 109 ከመቶን አይደለ ከ 109 ከመቶ ወይም per 100 አይደለ ወይም percent ምን እንደሆነ ነው የሚጠይቀን እንግዲህ ይሄ 109 ከራሱ ከመቶ ይበልጣል ስለዚህ አንድ ሙሉ ነገር እንደገና ደግሞ ከአንድ ሙሉ የተረፈ ነገር እንዳለ ነው የሚያሳየን ማለት ነው ይሄ ራሱ ይሄ አረፍተ ነገር ማለት ነው 109 ከመቶ የሚለውን አረፍተ ነገር በክፍልፋይ ስናስቀምጠው ወይም በፍራክሽን ስናስቀምጠው 109 ከመቶ ነው የሚለን አይደለ አሁን ቅድም ወዳየነው ካሬ እንመለስ እዚህ ጋር ሁለት ካሬዎች አሉ እንግዲህ ይሄኛው 100 ከመቶ የሚለውን ሊያሳይልን ይችላል ይሄ 100 ከመቶ አይደለ እና ይሄ 100 ከመቶን ቀቡ ብንባል ሁሉንም ቀቡ እንደማለት ነው አሁን እንደዚህ አድርጌ ሁሉንም በቀባው ማለት ነው ሁሉም እንደተቀባ አስቡና ይሄ ሁላ ሲቀባ ምንድነው ይሄ ይሄ 100 ከመቶ መሆኑን ነው የሚያሳየን ግን እንደገና ሌላ 9 አለች ከመቶ ተርፋ አንድ እንደገና 9 አለች ምክንያቱም 109 ነው ከመቶ የተባለው ስለዚህ እንደገና 9 ክፍሎችን ከመቶ ላይ 9 ክፍሎችን መውሰድ አለብን ማለት ነው ስለዚህ 1 2 3 4 5 6 7 8 9 10 ስለዚህ ይሄኛው 100ን ሲያሳይ 100%ን ሲያሳይ ይሄኛው ደግሞ 9%ን ያሳያል ማለት ነው በጠቅላላ ይሄ 109% ይሆናል ማለት ነው ይሄ በጠቅላላ 109% ነው የሚያሳየን ማለት ነው